አለው። ሱምያ እንዴት ነሽ? እንዴት ነሽ የኔ ቆንጆ? ሰላም ነው? ምነው ድምፅሽ? በእናትሽ ትንሽ ተናድጄ አልቅሼ ነው። ምን ሆነሽ የኔ ቆንጆ? ምንድን ነው ያስለቀሰሽ? መዳሟ እና ባሏ ተባብረው ደበደቡኝ። በሰላም ነው? ይህ በቃ ስመጣ ምን ሰላም አለ ብለሽ ሁሉንም ነገር ስመጣ ስንገናኝ አውራሻለሁ። አማራጭ የለኝም። ከእነሱ ቤት ጠፍቼ ልወጣ ነው። እሺ እና ወደ ልትሄጂ አስበሽ ነው ማረፍ ያለሽ? ጎድተውሻል ግን መጎዳት እንኳን አልተጎዳሁም፣ ግን ወዴት እንደሚሄድ ራሱ አላውቅም። በቃ ዝም ብዬ ብቻ ልወጣ ነው። ምንም መሄጃም የለኝም። እንዴ ታዲያ እኔ እያለሁ መሄጃ የለኝም ትያለሽ? እንዴ እኔ ጋር ትመጫለሻ? እሺ ለነገሩ እኔ አንቺን ማስቸገር አልፈለግኩም፣ ለዛ ነበረ። በቃ እሺ ካልሽ እሺ። እንዴ ምን ማስቸገር ነው? አንቺ ደግሞ ማስቸገሩ ጌታ አመጣሽ እና እኔ እያለሁልሽ መንገድ ላይ ብትወርቂ ነው እንዴ? እንዴ አስበሽዋል? መጥፎ ሰው ላይ ብትወርቂ እኮ ይጫወቱብሻል። እሺ የት እንገናኝ ታያለሽ? በዛ ላይ እኔ ሀገሩንም አላውቀውም ቦታውንም አላውቀውም። እኔ የት እንገናኝ? እሺ ቤትሽንም ደግሞ አላውቀውም። ታስታውሻለሽ አንድ ጊዜ ምግብ የበላንበት ቦታ? ያ የአበሻ ምግብ ቤት። ልደታ ምግብ ቤት ማለትሽ ነው? አዎ ራሱ። እሺ በቃ እዛ ስደርስ ልክ እንደደረስኩኝ እደውልልሻለሁ። ኦኬ በቃ ይኸውልሽ፣ ወዴትም እንዳትሄጂ እዛው ነው እመጣለሁ። እዛው ቁጭ ብለሽ ጠብቂኝ እሺ? ቆየች ብለሽ እንኳን ማንም እዞሽ እንዳይሄድ እዛ ነው እመጣለሁ። ስራሕ ወፂኽ ዳ ቤተሰብ ኣለከው እዚ ግብሪ ቤተሰብ ኣለከው እዚ ማዕዛይ ዓለትኒ ምስኪን ሓፍተይ ስራሕ ወፂኽ ዳ ኣብ መን ክትዕርፊ ኢኽ ሕጂ ሕጂ ክትመፅያ ደዊል ክላኣኹምሽ እወ ትመፅሕና ሕጂ ተመፅያ ቆንጆ ደስ ይብል። ተዘይ ኮይኑ ኣነ ንሳይኮስ ደቂ ምስ በዕለ ሽግር የውሉን ዚ ሓፍተይ ያው ኣብ ስደት ኩላትና ነንባዕልትና ተተሓቢርና እዩ እምበር መን ኣለና ኣቦና ወይ ነና የለን መብዛዕደይ ነንባዕልትና ክምተሓበሪና ንተመፅያ ፅቡቅ ሕጂ ምንም ነገር ከይተሓስብ ዝሕፍተ ማዕረይ ዓድማትና ኢና ዘለና ከይተሓሚ ፀገመክ ነገር ትሉ ጠይቕኒ ምንም ሽግር የብልትን ዝሕፍተ እንቲ ሕፍተይ ኣብዚ ትሰርሒ ኣብዚ የ ዝሰርሕ ኣነ ምንም ሽግር የብልትን ፀገመክ ነገር ጠይቕኒ ራሕ ትደሊ እንተ ኮይንክ እዚ ምግቤት ናይ ባዕለ እዩ መፅኢኸ ክትሰርሒ ትኽእል ክትሕግዝ ንምሳይ ኩሉ ነገር ባዕለይ ክሓስበልጊ እሺ በጣም ዝመስክንኪ ሓፍተይ ምንም ሽግር የውድን ሓፍተይ ኣይፀግም ክጥራሕ ምንም ሽግር እስኪ ሓፍተይ ኢኽን ዓይ ሓፍተይ ኢኽን እስኪ ዝኾነ ነገር ፀገመክ ንዓይ ጠይቕኒ ዝፀገመኒ ደሞ ኣነ ንዓኸ ክጥይቐ ሓፍተይ ምችኽ እሳ ይዓርክ ክሙሽ ጓደኛዬን እዚህ ስላቆየሽ ልኝ በጣም ነው ሽም አመሰግነው። ውይ እሷ እኮ ትግርኛ ነው የምትስማው፣ አማርኛ ትንሽ ትንሽ ነው እንጂ በደንብ አትሰማም። እውነት ችግር የውልን ዘሐፍተ ችግር የውልን ንዓይም ሓፍተ እያ ሓፍተ እያ ምንም ችግር የውልን ዘሐፍተ ኩላትና ያው ነንባዓልትና መተሓበር ግዲ እንግዲህ መተባበር እንደሰማሽ ከሆነ ሰንበሻል እንደዛ ነው ያለ። ትንሽ ትንሽ ሰማለሁ ግን ማውራት አልችልም። አነ እውን ከምዬ እሰምዕዬ ግን ምን ነገር አይገድም እሰምዕዬ ማለት። ስለዚህ እንግዲህ አንቺ በትግረኛ ታገኘች እኔ በአማርኛ መልስልሻለሁ። ጠፋሽ እኮ እንዴ? አንቺማ ያው በዚህ አጋጣሚ ባትመጪማ ስራ ቦታ ነው የመጣ ቁጭ እና ህይወት እንዴት ነው? ጥሩ ነው። እባክሽ ትዮ ተጣለውን በቃ ዲያ ችግር የለውም። እኔ ጋር ቁጭ ትያለሽ፣ ምንም ችግር የለውም። ችግር የለውም። እዚህ ምንም አንቺ እንዳትጨናነቂ፣ እኔ የምሰራለሁ፣ ባል የምሰራለሁ። እዚህ ቁጭ ትያለሽ። እንደውም አሪፍ ነው። እኔ ስራ ሂጅ እስከመጣ አንዳንድ የምሳ ምናምን የሰራ ትጠብቅኛለሽ። ካልሽ እንግዲህ ምን አደርጋለሁ። በቃ ለማንኛውም እስከዛ አትጨናነቂ፣ ክፍል አለ፣ እዚያ ትቀመጫለሽ ስራ እስከምታገኝ ድረስ። እሺ በጣም አመሰግናለሁ። ታውቂያለሽ አንቺ እኮ ልክ እንደ እህቴ ማለት ነሽ። እንዴ እኔስ ማን አለኝ እዚህ እንዴ? በይና ያው ልብስ እንቀይር እስኪ። እኔ በዛውም ክፍልሽን አሳይሻለሁ። እሺ እስኪ ስለ ስራ ቦታ ተጠቀምሽ። ስራ ቦታ የማብደይ መዳማ በጣም አስቸገረችኝ።
ሲዋማ ብቻ እንዴ ባራው በዛ ላይ አስቸጋሪ እንዴ እንዴ ባልሽ እንደዚህ እንደዚህ ነው ምናምን ነገር ስለተራሱ በእኔ ባል እኔ ባልም አይደለም እና ብታይ ሰውየው ስልክ ሲትዩዋ ዘውር ብላ ስትወጣ ወደ ሱቅ ምናምን እኔ መከታተል ማድቤስ ገባ ተከትሉኝ የሆነ ቦታ ሲሄድ ተከትሉኝ ሲትዩዋን ከዛልኳትኝ እንደዚህ ባባ እየተከተለኝ ነው ምናምን እንደዚህ ያኛል ምናምን ስላት ምንም አታምን ተቀለሽ ትለኛለች ራስሽን እንደዚህ ቆንጆ ቆንጆ ልብስ እየለበሽ ነው ራስሽን ያሳየሽ ነው ምናምን ነው ምትለኝ አገር ነው ባሌ ነው ምናምን ነገር ብላ ራስዋ አትልም በዛ ላይ የሆነ የተረገመ ልጅ አላት ልጅ አላት ብታይ ትንሽ አይምሮውን ነካ የሚያደርገው ሳታስቢ ቀይዘሽ ምናምን ነገር መጥቶ ድፍት ነው የሚያደርግሽ እኮ ነገር እንደዚህ የለወልኩኝ ምናምን ነገር ከመጣ ሁለት ግሬን ይዞ እንደዚህ ነው ግልብጥ የሚያደርግሽ ባለፈው ጀርባዬን ራስዋ አማኝ አልኳትኝ መዳም ልጅሽ እንደዚህ እንደዚህ ያደረገ ነው ምናምን ስላት ምን እንዳለች ታውቂያለሽ ምን ችግር አለው አዲ ነው ከማን ጋር ታዲያ ይጫወት ጭራሽ ጨዋታን ያደረገችው አረ እባክሽ ቁም ነገር በቃ እኔ እሷን መቼ በጣም ያስጠላኝ ምን የተረገመች ናት እባክሽ እንዴ ልጃቸውን አይቆጣጠሩም ባላቸውን አይቆጣጠሩም ከዛ ሁሉም ነገር ወደኛ ላይ ነው የሚያዞሩት ውጭስ የምታስጠላ መዳም ናት እንኳንም ጥለሽ አትወጣሽ እስከ ዛሬ ራሱ መስራትሽ እንዴ ያ ብቻ መሰለሽ እንዴ በዛ ላይ ደግሞ የሆነ ምግብ ምናምን እየሰራውኝ ራሱ ዞር ስል የሆነ ነገር ልሰራ ጫውን አንስቶ እንዳለ እንዴ ያለብጣው አድስቱ ላይ እንዴት ነው ልጅ ነው እንደዚህ የሚያደርገው እንዴ ይሄ አይምሮን ያማውል ያልኩሽ ልጅ ነው የመዳም ልጅ እና ታዲያ ዝም ብለሽ ከነ ጨዋታ አቀርብላትም እንዴ እንዴ አስበሽዋል ምን እንደምትል እኔ የራሷ ጉዳይ ነው የሚመስላት ካላመነች ልጅሽ ነው ብለሽ እዛው እስከ ጨዋታ ብለው ከፈለገ በዛ ላይ እኮ ልጅዋ ምንም እንደማያጠፋ ማስመሰሏ ነው በጣም የሚያናድሽ አይ ስደት የሚባል ነገር በጣም ሲያስጠላ ስንት አይነት ጸባይ ትችያለሽ ስንት አይነት መከራ ታያለሽ እሱማ ልክ ነሽ በእናትሽ በየቤት ስንት አይነት ሰው አለ ስንት ጉድ አለ አንድ ቀን በእናትሽ አንዷ እንደ ሰውዬው ሊደፍራ ሲል ከሌሊቱ 9 ሰዓት አስበሽዋል የማታውቀው ሀገር ላይ ማንም የለም ብቻ በቃ ነፍሴን አውጪኝ ብላ በሌሊት 9 ሰዓት ላይ የሮጠች ስትሄድ መኪና ገጫት ወይኔ ስታሳዝን በእናትሽ በዛ ላይ ብታይ ምን አይነት ሰው እንደሆነች ራሱ ማን እንደሆነች ማንም አያውቅም ለምን ፊቷ ራሱ ተበላሽቷል ፊቷ ራሱ የለም ከዛ ደግሞ ምን ይላሉ አያፍሩ ከጠለብ ልታመልጥ ከቤታችን ልታመልጥ ስትሄድ ራሷን አጠፋች እንዴ ራሷ ተገጨች እያለች ያወራሉ ቤት ውስጥ ያለውን ችግር እኮ አያወሩም ደብቀው እኮ ነው የራሳቸውን ጉድ እንዴ እንደዛ ነው እኮ የሚያደርጉት ሁሌም እኛ ነው ጥፋተኛ የሚያደርጉት ሰራተኛ እንደዚህ ያደረገች ሰራተኛ እንደዚህ ያደረገች የእነሱን ጉድ ግን ማን ያውጣባቸው ስንት ነገር ነው የሚያደርጉት ቤት ውስጥ ኮንትራቷን ላለመጨረስ ስትል ነው ብሎ ብታይ ይላሉ ብታይ እነዛ ነው የሚሉት ሁሌም የሰውን ነፍስ ያኔ በቃ የሰራተኛ ነፍስ ነፍስ አይደለም የድመት ነፍስ ሁሉ ይመስላቸዋል አረ ለነሱ ድመት እንደንከባከበው ነው የሚያምሩት በእናትሽ ከዛ ናቸው በጣም ብዙ ነገር ተደብቆ እንጂ አረብ ቤት ውስጥ የማትሰሚ ነገር ወአለይኩም ሰላም እዩ ባለቤት መጣለን ተወቁ ዛሬ ነው ታውን ጋር ያለሽ ከጓደኛዬ ጋር ሰምራ ትባላለች እሺ ሰላም ሰይድ ይባላል ኦኬ ሰላም ነው ሰላም ነው አይ ከባናት ከምሰራበት ሰዎች ጋር እኮ ተጣልታ በቃ የምትሄድበት የላትም ጓደኛ የላትም እኔ ብቻ ነኝ ጓደኛ በዛ ላይ እንደዛ አዎ ለተጣላሽ አዎ ትንሽ አስቸጋሪዎች ናቸው እና ኮሚኒቲ የለም ኮሚኒቲ ወደዛ እንኳን ለሚል አላሰብኩም ያው እሷ ጋር ነው የደወልኩት አዎ እንደ ኮሚኒቲ ደግሞ በጣም የሚያስጠላው ኮሚኒቲ ሲፈጠር ዝም ብሎ ናቸው ኦኬ አሁን ዘር ትምልሽ ነው ሳብሽ ወላ እንዴ ነው አይ እዚህ ነው ጋር ስራስ ከምታገኘው እስከስ ለሌላ ክፍል አለ አይደል እዚህ ቀስ ብላ ስራ ከፈልጋ ትገባለች እስከዛ ነው ጋር ተቀመጠ እዚህ ተቀመጥ ነው አዎ ምን ችግር አለ እንዴ አረ ምን ችግር የለም ማራስ ታምሽ ችግር የለውም እንዴ ምን ችግር አለ እስቲ ነው ያንዴ አንተ ቆይ አንቺ ትንሽ አይደብርሽ ለምን እኔ ሰው አታምጪ ብየሻለሁ ትንሽ እንኳን አሰሚ ማንቺ እንዴ ሰው ይወልሽ ሴት የተባለ እንደ ጓደኞችን ምን ዘመዶችን እያትሽን እንዳታምጪ ብየሻለሁ አይደል እንዴ ቆይ አንተ ምን ሆነ ነው ምን ችግር አለ እዚህ ለሜጂ ለቴቲ ይልልክሽ የኛ ቤት ኤምባሲ ነው የኛ ቤት ኮሚኒቲ ነው እኛ ጋር ሰብስበሽ ምን ችግር አለ ቢሆን አበሻ ከተቸገረ ምን ቤት ያላ ምን ነው አንተ ደድብቶ ነው እኔ ነግሬሻለሁ ሴቶች እኔ አይመቹኝ በኋላ ወይ ምን ነው እቺ ልጅ የሆነ መንገድ ላይ አንድ ሰው እዛ ቢጫወትባት የሆነ ነገር ብትሆን መቼም አሁን እኛ ቆይ በፌስቡክ ላይ ስንልቻም ከማለት እንደዚህ ብንረዳሻልም እንዴ ኮሚኒቲ ወይም ኤምባሲ መሄድ ትችላለች ገባሽ ወይኔ የኛ ቤት ኮሚኒቲ አይደለም እዛው ትሂድ የሆነ ቦታ እኔ አንቺን ጸባይ ስለማቅ ነው ሰው ራስ ታበጫለሽ የሆነ ነገር ትጀምራለሽ ጭቅጭቅ ትጀምራለሽ ምን ያላችሁ ነው ግን
ሰምኛለሽ? የራሷ ጉዳይ ነው እንደፈለገችው ቱን አይገባኝም። እኔ ወፈልገው ትዳሬን ነው። በገዛች ሽራሽ ተመጫለሽ? ይመጡና ደግሞ ለራስ ሚስማር ይሆናሉ። ከዛ እኔና አንቺን ያለያያል። አይ አንተ ስለምትፈራ ነው እንጂ መቼም አያለያዩን። ምን ሆነና አንተ? ስንት ሰው ቤት ይያዩሩ? አንዱ አይቷን ታመጣለች ወይ ወንዱ እቱን አመጣና ሚስቱ ላይ የሆነ ነገር ታደርጋለች። እንደዚህ ሰው ጨካኝ ነው። እኔ የምፈልገው በቃ ቤተሰብ እንኳን ኢትዮጵያ እንኳን ብንገባ ከቤተሰብ ጋር እንድንቀመጣው ፈልግ። እነሱ በቤታቸው እኛ በቤታችን እኮ ይውልክ። እንደዛ ካልሆነ በስተቀር ትዳራችን ሰላም አያገኝም። አንዳንድ ሰው መጥፎ ነው፣ ልክ አንዳንድ ሰው ጥሩ እንዳለው ማለት ነው። ይገባሻል አይደል? እሷ በቃ እሷ ጥሩ ነው የጥሩ ነች ብለህ ያዛት የመጥፎ ሰው በብራ ወቅሻት። እኔ በጣም የምወደው ጓደኛዬ ናት። ልጄ ምን ጓደኛ ጓደኛ በሳት ጓደኛ ጓደኛሽ ኮርች እዛው በስልክና ውጪ ተገናኙ። እዛው ጓደኛሽ ኮርች እዛው በስልክና ውጪ እዛው አግኛት። ጓደኛት እዛው ጓደኛት በዛ ማለት አስገብሽ እንዴ? ቆይ አንተ ጓደኛዬ ነው አይቸገራ ጊዜ ካልደረስኩለት አላቀለሽ ነው የራስ ጉዳይ ነው። አንዴ እንደምንሽ ከዛሬ በኋላ እንደው እዚህ ቤት እንደታደረንክና ቤት ተወርጂ እኔ ያለሩ ምን ማርካችሁ ምን ዛፍንተኝ ብያታለሁ ነግሬያታለሁ። አትስተዋርደኝ ነው እንዴ እኛለሽ? እዛ ጓደኝነት ሙሉ ነገር ወጪ ውይ በእናት በእናት ያሁንም ብቻ አታዋርደኝ። እች እኮ ከጓደኛዬ ማልፎ የሰፈሬ ልጅ ናት። በእናት ቤተሰብ ምን ይለኛል አሁን ቢሰማ? በእናት እንደው በእናት ትንሽ ብቻ እኮ ስራ እስከምታገኝ። አረ በእናት በእናት እሺ እችን ትችልሻለሁ ትቀመጥ ሌላ ሰው ብትጠሪ እንዲሁም ደግሞ እንዴትም ብለሽ ቶሎ ስራ ፍራ ይችላል ከዚህ አባረ እኔ ማንም እንደዚህ በጣልቃ ባላችን ገብቶ እንዲያለ ይናገር። እሺ አንቺ መላ የተመሰለኝ ነው። እሺ ዲም ምንድን ነው ያለው? አበሻው ነው እንደዚህ ይላል። እኔማ ካልሰራውለት አሁን ሳላጥለት እኮ ለምን አያጠብሽልኝም እያለኝ ነበር። ሱፍ ነበረ። ውይ በእናትሽ። እንደዛ ከሆነ እንኳን አዲ ነው። በቃ ላግዝሽ እንዴ? አይ በቃ በቃ ተይ፣ መቅሰል አልሰጠው ነው። አረ ችግር የለውም፣ እኔ ላግዝሽ እና ምን እንጠብ። አረ በቃ አሁን ይኸው እሱ ራሱ ሊወስዶ መቅሰል አሁን ይሄዳል። ምን ችግር የለውም። ገና አለው ምን ጠፋለሽ ነው? አዎ ስራ እንዳልኩሽ እኮ ስራ ቆሚያው የጓደኛዬ ጋር ነው ያለው፣ ታብራው ደጌ ጋር እና ብታይ በጣም ደብሮኛል። እኔም በቃ ስራ እየፈላለኩኝ ነው፣ ግን እስካሁን አድረስ አላገኘሁም። ለይ እሷማ በጣም ጥሩ ናት፣ ለኔ በጣም እንደህት ማለት ነች። አብሮ አደጌ ናት። በዛ ላይ ብታይ እኔ በጣም የደበረኝ ነገር ባሏ የሆነ መጥፎ ነገር ነው። ታውቂያለሽ እንዴ አበሻ ሆኖ ምናምን ምን እንደምንደተቀልሽ ሰው እንዳታመጪ እኔ እዚህ እንድትቀመጥ አልፈልግም ምናምን አይላትም እንዴ? ያወራን ሰው ላይ የጮኸ ለሰማሁትኝ እንዴት ታመጫታለሽ? እኔ የቤት ኮሚኒቲ ነው ምናምን ነገር አይልም። አበሻ ሆኖ እንደዚህ ሲል አያናድድም እንዴ? በዛ ላይ እኮ እሱም ተከራይቶ ነው፣ ሰው ሀገር ላይ ተከራይቶ ነው የሚኖረው። እንዴ እንዴት እንዳቅራራ ብታይ። ሰው ቤቴ ሰው አልፈልግም፣ ትዳሬ ነው የምፈልገው፣ ሰው አታምጭብኝ ምናምን እንዴት እንድትናደሱ። ሰው ሲመጣ ቤቷ አይወድም፣ ጓደኞቿ ሲመጡ እሷ ራሱ እንድትሄድ አይፈቅድላትም። እኔማ እንደው ባልሰራለት በጣም ነው የተናደድኩበት። አስወጫት ምናምን ነገር አላለም። እኔማ ሳልሰራለት አልወጣም። አይገርምም? እሰራለት አለው። እስኪ ሰው በር እየከፈተ ነው መሰለኝ። በቃ መልሼ እደውልልሻለሁ። እሺ እሺ። ጭም ሰላም ሱመያስ? ሱመያ ልመጣች አልመጣችም? ከስራ አልወጣችም እስካሁን? ለምን ይዘሽ አልሄደችም ነበር? እኔ እንጃ። እስኪ ዛሬ ደርሼ ልምጣ አልቆይም ብላ ነበር የሄደችው። እንግዲህ ስራ በዝቶባት ሊሆን ይችላል። ምሳ አቅርብልኝ። ምሳ ተዘጋጅቷል? አይ እኔ እዛ መስሪያ ቤት መልቻለሁ እና ደክሞኛል። ትንሽ አረፍ ይላል ከመጣች። አትጫወትም? ትንሽ ላግዝህ ልክፈትልህ ሸሚዝህ። ምኑ ነው ከፍችልኝ? ሸሚዝህ ልክፈትልህ ላግዝህ ብዬሽ ነው። እሷ ስለሌለች ላግዝህ። ሱመያ ስለሌለች
ምን ችግር ነው? አልከፍትም እንዴ? አይ ለፈዘለኝ ላገዝ ብዬ ነው። ኧረ እኔ ራሴ ከፍታለሁ፣ ምን ችግር የለውም። ኖ ላገዝ ምን ችግር አለው? ልቆይ ልፈታ። ራሴ ከፍታለሁ። ተው እንዴ። ቆይ በቃ ላገዝ እንዴ? ራሴ ከፍታለሁ። እንዴ ከእኔ መጣችሁ ይፈታታ እንዴ? እንዴ ምን ችግር አለው? እሷ ስለሌለሽ ላገዝ ምን ችግር አለው? አመሰግናለሁ አመሰግናለሁ። ልጅ በቃ ነኝ ተኛ። እንዴ ምን አይነት ልብስ ነው? በቃ በቃ ልብስ እንዴ ከሚበርድ እየኔ ያለ ለብሳለሁ። አላስ ችግር የለውም ልብስ ነው። ይሞቃ ነው ራስ ይለብሳል። አይ አይሞቅም ችግር የለውም። በቃ ልብስ በቃ እኔ እንዴ ለብስ ብዬ እንዳይበርድ ለራስ ነው። እሺ እሺ በቃ አመሰግናለሁ ልጅ። እሺ ብዙ በቃ እሺ ዝግ ይሱበር ልዝጋው ወላ ክፍት ልቶ ዝግው ክፍት ልቶ እንዳትፈራ ዝግብ ችግር የለውም። አይ እንዳትፈራ ክፍት ለቶ እየመጣሁ እንዳይ ብዬ ነው። ምንድነው ቲቪ ነኝ? ማንም አልጠራሽም እንዴ? ደግሞ ያለበስኩ ለምን አለበስክበት? ይሞቃል ሴትዮት። ያው እንዴ ለምን አትለብስ? ምን ያሉሽ አይደል እኔ የሄድኩት። መተኛ ከፈለግሽ ተኝና ልበሽ፣ እኔ እወጣልሻለሁ። እንዴ እንዴ ምን አስወጣ? በቃ ገብተህ ተኛ። እንዴ ለራስ ብዬ ነው። ውጪ ሞት ጥራሽ አለ ሰላም። ኔ ቆንጆ እንዴ ዛሬ ነበረሻ? አዎ ጠፋሽ እኮ አንቺ። በዛው እንዴ ነሽ? ብቻሽን እንዴ ነሽ? ደህና ነሽ? ቆየሽ ዛሬ? ስራ በዛብሽ መሰለኝ። አዎ ስራ በዛብኝ። እና ቆየሽ አይደለም እንዴ? ወይ መጥቶ ነበረ ተኝቶ ይሁን ምናምን ቆይቶ ብቻ ወጥቶ ሄደ። እኔ እኮ አሁን ስገባ የለም። እና ምሳ አልበላችሁም እንዴ? አይ እኔ በልቻለሁ። እሱን በላ ስለው ስራ ቦታ ነው። የት ነው ስራ ቦታ? በልቶ ነው። አይ አንቺ ሰላም ልልሽ። ስራ እንዴት ነበር? ስራ አሪፍ ነው። ሻጥካም አይደለ? እኔም ስቆይ ለነገሩ ብያለሁ። እኛው ስራ ውስጥ አይ ስራ በስቶብኝ ነበር። ዛሬ ደበረሻ? ዛሬ አዎ። በቃ ምን ላድርግ ብለሽ ነው? በቃ እንግዲህ እዚህ ሳይደብርሽ አንድ ሁለት ትንሽ ቀን ነው ወደ ስራሽ ትመልሻለሽ። አዎ ደስ ይለኛል። ቶሎ ባገኝና ብገባ ደስ ይለኛል። ችግር የለውም፣ እቆልፈዋለሁ እራሴ። አልፈልግም፣ እቆልፈዋለሁ። እንዴ ምን ችግር አለው? ኧረ እቆልፈዋለሁ፣ እራሴ እቆልፋለሁ። እንዴ እኔ እኮ የደረት ፀጉር ደስ ስለሚል ነው እንጂ ሌላ ነገር አይደለም። የራስሽ ፀጉር ደስ ይበልሻል። ታዲያ እኔ ፀጉር ነው ደስ ይበልሽ? እባክህ ምን ችግር አለው? ቀረብ። ፎ ማውዝ ቢላህ ነሽ ጦርጅ። ያለ አንተ አውጣኝ። በአሁን ምን አይነት ሴት ያመጣችብኝ አለሽ? ብነግራት ደግሞ አንተ ራስህ ነው ተኛለችው። ችግር ነው። እኔ ነግሬሽ ነበር። የታለቻች ጓደኛሽ? አለች። ምን ላይ ተኝታለች መሰለህ? ክፍ አላት። ተኝታለች? እኔ እቺ ልጅ መጀመሪያ ነው አሉት ቀልቤ ያሉት ድረስ ገባሽ አይደለ? ምን አይነት ፈጣጣ ሴት እዚህ ቤት እንዳመጣሽብኝ እኔ አላውቅም። ጀመረክ ደግሞ ስሚ፣ ምንድን ጀምረኝ? ሰማሽ? ስለ ጓደኛ አንታውቀ መጥፎ መጥፎ ነገር ነግረኝ ከመጀመሪያውም ስለምጠላት ለዛ ነው። ንገርሽ፣ ተቀመጪ። ምንም ትነግረኝ አንታውቀ ተንኮል እንደምታወራኝ አውቃለሁ። ስለዚህ አንተ ተንኮለኛ ልክ ሲፈጠረ እኔ ስለ እሷ ምንም ልታወራልኝ አልፈልግም። ነይ ላስረዳሽ፣ ልንገርሽ ምን እንደተፈጠረ። እንዴ አሰምኝም ቺ ስለ እሷ አውቀህ ተንኮል ልታወራ ነው? እኔ ነኝ ተንኮለኛ? ካልተኛሽም እንዲ አንቀመጥ። እሺ ሰይድስ? ሰይድ አሁን ሰዓት ደርሷል፣ ወደ ስራ ይሄዳል። ትንሽ እናወራ። እየተዘጋጀ ነበር፣ እስካሁን ይሄድ ይሆናል። እሺ ሰዓት የደረሰ በቃ እኔ ልሂድ። እሺ እንደተለመደው በቃ ሳይ ሲመጣ ምሳ ብሎ እሺ
እሺ በቃ ሳትሽ አይዮ በቃ ቻው በቃ ምን አላበልቻለሁ እንኳን ካልሽ እንደ አንቺ ቢሽ እንደገና ደግሞ እሱ እንኳን ከቆየ ውጭ ስለነበረ ቢ እንዳጣብቅሽ እሺ ሲበቃ ካልበላ ተቀርብለታለሽ እሺ ሰላም አለይኩም አለይኩም ሰላም እንዴት ነሽ እንዴና ሱመያ ትርች እ ሱመያስ ሱመያ እንዴ ሱመያ ብቻ ነው እንዴ አንተ ቆይ የምትጠይቀው እና ስለማልጠይቅ እንዴ ሱመያ የትሄደች ሱመያ የት ናት እንዴ ስለኔ ሳትጠይቅም እንዴት ነሽ እንዴት ነሽ አይባልም እኮ ሰላም ነሽ እኮ አልኩሽ እንዴ ቆይ በየት አትይኝ እንዴ እኔ ቆይ ሱመያ መሆን አልችልም እንዴ እንዴት ሆነሽ ሱመያ ብትይኝ ምን ችግር አለው አንዳንዴ መሆን አልችልም ኧረ በለው በቃ እኔ ልክ ሱመያ እንደሆንኩኝ አድርገህ ቁጠረው እንዴ እና ቆጥረው እንዴ ምን ችግር አለው? እንዴ አንቺ እንዴት ነሽ እንኳን ብላሽ? ሱመያ ሱመያ አንቺ ሌላ እንዴት ሆናችሁ ሱመያ እንትኞች? እንዴ ምን ችግር አለው ቦን? ፉ እንዴ እየመጣሽ ተኛለት ትርትር ድደፍሬ ነው እንዴ ልጅቷ? በይ ሁን ይዘው ሱመያ ነው ሁኚ ምን ማንንም ሁኚ ነው ቁጭ በይ። ምን ሆነ ነው? ድደፍሬ ነው እንዴ? ሰራውለት ሱማ እንደዛ እንዳለኝ ከቤት ያስወጫት እንዳለ ሰራለታለሁ ገና እንዶም ይበቃል በቃ ዛሬ ስምየት እንጣና ደሞ ሌላ ትልቅ ነገር ነው ማድርጎ አይገርም ኡፍይ ወይ ዘልፈይ ደግሞ የለም እንደ ሳይት እንዴ ባንተ ለበሽ እንትጅ ነው ወይስ ወጣች ነበር አረ ልጣንም እኔ ራሱ በቃ ለሄድ ብዬ ያንተን እየጠበኩሽ ነበር እንዴ የት ነው የምትሄጂው እንዴ በቃ በጣም ድብሮኛል እንዴ ምን አረኩሽ እኔ ነው አንቺ ምንም አላደረግሽኝ ይኸውልሽ ምን አለ መሰለሽ አንቺ በጣም ሞድሽ ጓደኛዬ ነሽ እና አንቺን እንድትቀየሚ ስለማልፈልግ እኔ ብሄድ ይሻላል ግዴለሽ እንዴ እንዴ ምን ሆነሽ ነው ምንም የምትሄጂው መሄጃለሽ እንዴ እንዴ መሄጃማ የለኝም ግን በቃ የትም ብሄድ ይሻለኛል በቃ ደመራኝ እሄዳለሁ እንደዛ ብሄድ ይሻላል እኔ ምን አርጌሽ ነው ሳላቅ ያስቀየምኩሽ ነገር አለ ይኸውልሽ ምን አለ መሰለሽ እንደዛ ሳይሆን ይኸውልሽ ምን መሰለሽ እኔ እንጃ ከየት እንደምጀምርልሽ ራሱ አላውቅም ኧረ ምን አልሽ እኔን ማስጨነቅሽኝ ይኸውልሽ እኔ በትዳርሽ መሀል መግባት አልፈልግም ይኸውልሽ እኔ ትዳርሽ እንዲበላሽ ስለማልፈልግ አሁን የሆነ ነገር በቃ እኔ የማውቀውን ነገር ብነግርሽ በቃ ትዳርሽ እንዲበላሽ ስለማልፈልግ እንደውም እንዴ የት ነው የምትሄጂው አንቺ ይኸውልሽ እኔ አንቺን ላስቀይምሽ አልፈልግም ችግር የለውም ምን ታይም በቃ በእናትሽ ብሄድ ይሻላል ልሂድ ግዴለሽ እንዴት እንዴ የት ማጥቼም ቁጭ በይ እንዴ አንቺ እዚህ ቤት ከምትወጪ እኔ ብወጣ ይሻላል ምን ሆነሽ ነው አንቺ ይኸውልሽ ምን መሰለሽ ሰይድ ምን ሆነ ሰይድ ይኸውልሽ ምንም አልሆነም እኔ ባለፈው ልነግርሽ እራሱ ብዬሽ በጣም ብዙ ነገሮች እኔ ሰይድ በጣም አስቀይሞኛል ይኸውልሽ አንቺ እዚህ ጥለሽ ስትሄጂ እኮ ሰይድ ሁሌ ተናኮለኛል እንዴ ተናኮለኛል ያዘሽ ደፈርሽ ምን አደረግሽ ይኸውልሽ በቃ እንደደፈረኝ እራሱ ቁጠሪው ግን እኔ ጠንካራ በመሆኔ ነው ማለትም ምንም ነገር ያለውንኩት ግን በጣም የሆነ ያልጠበቅኩት ነገር ሁሉ ነው ያደረገው እሱ ወይኔ ቆይ ምን አረጋሽ ግን እውነቱን ንገሪኝ ይሄ ውሻ ምን አረጋሽ እውነቱን ንገሪኝ እዩልሽ ገና ከመምጣቴ በሚቀጥለው ቀን ጧት አንቺ ወደ ስራ ስትሄጂ እንዳልኩሽ የመጣው ቀን በነጋታው ጧት ላይ አንቺ ልክ ስራ ስትሄጂ ልብስ እያወለቀ ነበረ መተሽ ልብሴን ካላወለቅሽልኝ ሸሚዜን ካላወለቅሽ ሸሚዜን አውልቂልኝ ፓካውቲን አውልቂልኝ ሱሪንም አውልቂ አይለኝም መሰለሽ ከዛ ተቆጣሁትኝና አንተ ባለጌ እንዴት እንደዚህ ታደርጋለህ እኔ ሚስትህ አይደለሁኝ ልብስ ማውልቅልህ ምናምን ስለው ለሚስት ነው የምናገርልህ እንደውም ብዬ ስለው ምን እንዳለ ታውቂያለሽ እንደውም አንቺን አታምኝሽም ምንም ስለማታምንሽ በትርከት ባትነግሪያት ምናምን አለና በሩን ቆለፈው ከዛ ልብሱን እንዳለ አወለቀና ተኛል ጋው ላይ ከዛ አልብሽኝ አይለኝ መሰለሽ አው ራቁቱን ከዛ አልብሽኝ አይለኝ ከዛ ብታየው ልቆ ስለነበር እንደዚህ አልኩኝና አለበስኩት ከዛ ከጎኔ ቁጭ በይ ጎበዝ ምናምን ነገር አለኝና ጸጉሬን ደባብሽኝ እንቅልፍ እንዲወስደኝ አይለኝ ይሄ ውሻ እንዴ እሱን አልነግርሽም በቃ እናትጣሉ ፈርቼ ዝም አልኩኝ ከዛ በሌላኛው ቀን ምን እንዳደረገ ታቀለሽ ከሽንት ቤት እየወጣ እንደዚህ ያደናቀፈው መሰለና እንደዚህ አያቅፈኝ መሰለሽ ከዛ እንደዚህ ሲወጣ ያደናቀፈው መሰለና እንዴ ጥምጥም ብሎ ያቅፈኝ መሰለሽ ከዛ እንደዚህ ከንፈሬ ሊስመኝ ከዛ እንደዚህ ስል ጉንጬን ሳመኝ ከዛ አይለኝም እዚህ አድርጎ ባንድዱ ያዘኝና ከዛ ሸሚዙን ከፈተና አለኝ የደረቴ ጸጉር አያምርም
አበጥሪልኝ አይለኝም? ጉራ አበጥሪልኝ እንደዚህ ይባላል? በእናትሽ ይባላል እንደዚህ? በጣም ብዙ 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 ነገር ነው ያደረገው። በጣም ብዙ እንደዚህ ሳልፍ ምናምን እንደዚህ መንካት እንደዚህ ምናምን ማለትማ መተናኮስማ በጣም ብዙ ነው ያደረገው። ግን እኔ እንድትለዩ አልፈልግም። በዛ ላይ ድጋሚ የነገርኩሽን ሁሉ እንዴት ነግረው አልፈልግም። እኔ ራሴ ይወጣለሁኝ። እሺ፣ በጣም ይቅርታ። እና ይሄንን ያልኩሽን በእናትሽ በእናትሽ ምንም ነገር እንዳትነግሪው እሺ። እኔ እንደፈለጉ ያደርጉኝ። እኔ ውጭ ላይ መውጣት እችላለሁ። እኛ አንቺ ትዳር ግን ምንም እንዲበላሽ አልፈልግም። እሺ፣ በቃ እኔ እንደዛ ነው የምልሽ። እኔ እሄዳለሁ። ፈስ ያለበት ዝላ አይችልም አሉ። ይሄ ውሻ ለካ ለዚህ ነው እኔ እኮ ጠርቶኝ እኮ ነይ ብሎ ልነግር ስለ አንቺ ልክ መጥፎ ነገር እንደዚህ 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 ብሎ ሊነግረኝ ሲል ነገረሽ እንዴ? ኧረ አልነገረኝም። ገና ሊነግረኝ ሲል ነው ስለ ጓደኛ መጥፎ ነገር እንዳታወራ ያልኩት ብዬው ተቆጥቶ ጥዬው ወጣው። ለዛ ነው። እሺ፣ ለማንኛውም እንዳትጣሉ እሺ። እናትን እንድትጣሉ አልፈልግም። መስለኝ እናንተ የአንቺ ትዳር ምንም እንዲሆን አልፈልግም። ሲጀመር የመጣሁብሽ እኔ ነኝ። ስለዚህ ምንም ችግር የለውም። እኔ እሄዳለሁ። አንቺ ከሱ ጋር ኖሪ እሺ። ይኸውልሽ፣ አይዞሽ፣ እኔ ምንም አልለውም። ከሱ ጋር ምንም አልጣላም። ግን አንቺ ለምን ሴት ልጅ ነሽ? ለምን አስፋልት ላይ ወጥተሽ ተጫውተሽ? አንቺ ምን ችግር የለውም። ይኸውልሽ፣ አንቺ እዚህ ቤት አትወጪም። ምንም ትዳር አይፈርስም። ዝም ብለሽ ተቀመጭ እሺ። አታስቢ እሺ። ምንም ችግር የለውም። በቃ ይኸውልሽ፣ አንቺ ግቢና አረፍ። በቃ እሺ። ልብስሽን ቀይሪ። በዛው ትሻላል። በቃ ችግር የለውም። እኔ እፈታዋለሁ። ምንም አልጣላም። ምንም ያጣል ነገር የለም። እርግጠኛ ታጣዩ? እሺ፣ እንደዛ ካልሽ እሺ። አረፍ እሺ። ግቢና ልብስሽን ቀይሪ። ተኝ እሺ። እሺ፣ እሺ። ሰላም አለይኩም። ምን ሆነሽ አለ ዛሬ? አንተ ውሻ ይውልቅ፣ አንድ ነገር ሳትነግር ውልቅ በለኝ። ቤት ለቀቅ እሺ። ያምሻል። አያመኝም። የሚያመክስ አንተ ነህ። ባለጌ ባለጌ ነህ። እሺ፣ እስኪ ንካኝ። አሁኑ ነው ፖሊስ ለፖሊስ ደውዬ በፖሊስ ማስዝግ። እስኪ ንካኝ። ደግሞ የሰራሁ አላንስም ብለህ ልጅቷን ስም መጥፎ ነገር ልትነግረኝ ትንሽ አታፍርም? ለኔ አንተ ትንሽ አታፍርም? ምን ሆነሽ ነው? ቁጭ በይ። ቁጭ አትችለኝ። አሁኑ ቁጭ በይ እና ሲያውሪ አትንካኝ። እሺ፣ ቁጭ በይ እና ነገር ምንም ቁጭ አልልም። ቀስ ብለህ ቀል ለፖሊስ ደውዬ ሳላሳውቅ ቀጥ ብለህ ሂድ። ይኸውልህ ወይኔ የስ መጣ። አሁን ምን ነው ከዚህ ቤት ባባረረችው? ወይኔ መጣ ጀመረችው። ከዚህ ቤት ባባረረችው የስ ውጣልኝ፣ ውጣልኝ። ይኸውልህ አይነን ማየት አልፈልግም። ከዚህ ቤት ውጣልኝ። ችግርሽ ጋር መኖር አልፈልግም። ይኸውልህ አይነን እንኳን ከዚህ ቤት አልፈልግም። አሁኑን ውጣልኝ ብያለሁ። ውጣልኝ በቃ። ችግርሽ ምንድን ነው? ለምን አትናገሪ? የስም መስሎ ልጅቷ ልደፍራት ስትል እኮ ነው። አንተ ማንም የለትም። ልጅቷን ትደፍራት ልደፍራት ስትል ደፈርካት እንጂ እኔ ልደፍራት አንተ አሁን ይኸውልህ፣ ውጣልኝ። ምንም ነገር አልፈልግም። እኔ መጀመሪያውን እኮ ስለዚህ አንተ ውጣልኝ። አንተ ምሽት አልፈልግም። ውጣልኝ ከዚህ ቤት ውጣልኝ። ወይኔ ስልኬታል። ውጣልኝ። ምንም ድሮ አያስፈልግም። ውጣልኝ ከዚህ ከዛ ለፖሊስ ነው ማስዘ አትወጣም። አትወጣም። ጠብቀኝ። ድሮን ሁሉ ስለ ልጅቷ ልንገርሽ ስልሽ እኮ እምቢ አልሽኝ። ይኸውልህ፣ ምንም የአንተ ምሽት ምንም አልፈልግም። ቁጭ ብለህ ጠብቀኝ። አሁንም ለፖሊስ እደውላለሁ። ነይ ነይ፣ እባክሽ እወጣልሻለሁ። ተረግበኝ ነው እንትን። ውጣ ውጣልኝ። ተጋብታችሁ ነው ከሰው? እሺ ውጣልኝ። ትምኛለሽ። መጀመሪያውኑ ሴት እዚህ ቤት እንዳታመጪ እያልኩ እየነገርኩሽ ነበር። አለፋም ስለ ልጅቷ አልነግርሽ፣ ምን እንዳጠፋሽ ነግርሽ ስል አልሰማም አልሽ። ቁጭ ይኸውልህ፣ ውጣልኝ፣ ውጣልኝ። የአንተ ምሽት አልፈልግም። ውጣልኝ ከዚህ ቤት። ውጣልኝ፣ ውጣልኝ፣ በቃ ውጣልኝ። አሁን ሆኖ ሂጄ እዚህ እኛ ሰፈር ያለው ፖሊስ ጣቢያ ሂጄ ማመልከት አለብኝ። ተንኮል እንዳያስብብኝ እሷንም ቢሆን ተንኮል ማሰቡ አይለቅም አይቀርም። ሄደች እንደ ልጅ ነው። ሰሚራ ተኛሽ እንዴ? ተኝተሽ ነው ወይኔ ቤቱ ደስ ሲል የሌለበት ኡፍ! እሱን እኔን ትወጫለች ሲል እሱን ነው ያስወጣሁት። እንዴ መጀመሪያ ምንም ሳያውቅ ስለኔ ዝም ብሎ ይጠላኛል እንዴ? ባይጠላኝና እንደዛ ባይል ኑሮ ይሄ ሁሉ ነገር ባልመጣበት። አይገርመውም እንዴ? የኔ ቤት የኛ ቤት ኮሚኒቲ ነው ወይ አይደል ያለው? አሁን እሱ ኮሚኒቲ ሂዶ ይደር። እሺ፣ ይሄንማ ነገር ለጓደኛዬ ደውዬ ነው የምነግራት። አይገርመውም።
ምን ይመስላል? እንዴ ስለኔ ሳይቅ ጠለኛል እንዴ ዝም ብሎ? አሎ? እንዴት ነሽ የኔ ቆንጆ? ደህና ነሽ ወይ? ወይኔ ዛሬ እንዴት ደስ እንዳለኝ ታውቂያለሽ? እንዴት ቆይ ምንም ብርስ አልዘወጣለሁ? ይህ እኮ ቀልቤን ወሰደው። ቀልቤ ይገረፍና መናጤ ሆነ። ያው በእናትሽ ሰራውለት፣ እንደዛ እንዳለኝ ሰራውለት። ከመቼ ተነሳች? ደግሞ ምን ነው የሰራችለት? አው እንዴት እንዳረኩ ታውቂያለሽ? እኔ ራሴ እየተጠጋሁኝ እኔ ሳይስመኝ ሳመኝ ብዬ ነገርኳት። እሱ ምንም ሳያደርገኝ እኔ ሁሉንም ነገር እያንዳንዱ ተንኮል ነው የሰራሁለት። እሺ ይኸውልሽ፣ እተኛበት ገብቼ ልብስህን ካላወለኩልህ ምናምን ብዬ ሪኡ አልልም። እኔ ነኝ ብታይ እየሄድኩኝ እየተተናኮልኩት ምናምን ከሽንት ቤት ሲወጣ ራሱ እንደዚህ ሸሚዙ ልቀፍ ሊዘጋ ምናምን፣ ከዛ እኔ ላግዝህ ምናምን እያልኩኝ። እንደውም ታውቂያለሽ፣ እውነት ለመናገር ከሆነ ልጁ በጣም ጨዋ ነው፣ ግን እሱ ስላናደደኝ ግን ሰራሁለት። እንዴ ብታይ ጠጋ ስለው ምናምን ልነካው ምናምን ሲል ይኸውልሽ፣ እና በቃ እንደዚህ ስነካው ስደባብሰው ምናምን እየሮጠ ነው እሺ የሚሄደው፣ እየተሳደበ ነው የሚሄደው። ብታይ ግን ልጁ ጨዋ ነው። እኔ ግን እሱ ስላናደደኝ የመጀመሪያ ቀን ምንም ሳያቀኝ ስለኔ እንትን አናደደኝ። ስለዚህ ሰራሁለት። ምንድነው መሰለሽ ልጅ፣ መጀመሪያ የመጣሁኝ ቀን እኔ ራሴ ጀምሮኝ ምናምን ተናድጄ የመጣሁትም ለምን ታመጫት ልፈለግ ዛ ኮሚኒቲ ሄዳ ትደር ምናምን ነገር ሲላሰማሁት መሰለሽ እንዴ? እኔን ኮሚኒቲ ትደር እንዳለ ይኸው ራሱ ኮሚኒቲ ያድራልሽ ሚስቱ አባረው። አንቺ ውሸታም፣ መጀመሪያም ባሌ ነግሮኝ ነበር። አንቺ ነሽ ለካን ከባሌ ጋር ያጣለሽኝ። አንቺ አሁን የሚገባሽ እዛ ኮሚኒቲ ማደር ነው። አሁን ውጭልኝ ከቤት። ችግር የለም ይወጣል። ውጭ ውጭልኝ፣ ውጭልኝ። አይንሽ ውጣ፣ በሰባት ጋር ይጣ። ውጭልኝ ከዚህ ቤት። ሰላም ነው አለን። አልሐምዱሊላህ። እንዴት ነሽ? ሰላም ነሽ? ውይ በእናንተ ሰይድን አይተዋል? አልዞርኩበት ቦታ የለም እሱን ፍለጋ። ሰይድን ፈልገሽ ነው? ዛሬ ሀምዛ ቤት አይቻለሁ። ውይ ሀምዛ ቤት ነው ያለው? ወይኔ በጣም ነው የማመሰግነው። ያልሄድኩበት እኮ ቦታ የለም። በቃ ቻው ቻው። እሺ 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 ቻው። ልተኛበት ወይ? ሰይድ እንጂ ምን ፈልገሽ መጣሽ? በጣም ይቅርታ ይሁንልኝ በእናትህ፣ ይቅርታ አድርግልኝ። ምን ፈልገሽ መጣሽ? ይቅርታ አድርግልኝ። በቃ ጥፋተኛዋ እኔ ነኝ። በቃ ሁሉን ነገር ሰማሁ። በቃ በጣም ይቅርታ አድርግልኝ። መጀመሪያውንም አንተ ነግረኝ ነበር። በእናትህ ይቅርታ አድርግልኝ። ምን ሆነ የሰማሽ? በቃ እሷ ሁሉን ነገር ሰማ። ስልክ ስታወራ ለጓደኛዋ ተደብቄ የሰማኋት። እሷ ያረገኝ ያለችው በሙሉ እሷ ናት። ለካ ነው ያደረገች። እና አሁን ከቤት አባሪያታለሁ። ከቤት የለችም። በእናትህና እንመለስ ወደ ቤታችን። እኔን አላምን ብለሽ እሷን አምነሽ አስቀረሽ። መጀመሪያውኑ ሲፈጠር ነግሬሻለሁ፣ ሴት እዚህ ቤት እንዳታመጪ፣ እህትሽንም እንዳታመጪ ከኢትዮጵያ ብዬሽ የነበረው ልጅ ገብቶሻል። ስለዚህ እሷን ነው አግቢያት። ና እንዴ በቃ ይቅርታ፣ ይቅርታ አልኩ እኮ አባረርኳት። እሷን አባረርኳት። ሁለተኛ እኔ ብልሽን ሰማለሽ? አዎ ሰማለሁ። በቃ ይቅርታ ካላደረግልኝ አልነሳም። በቃ እዚህ ላይ ይቅርታ አድርግልኝ። በቃ ጥፋቴን አምኛለሁ። ተነሽ በቃ እሺ፣ ያደርግልሻለሁ። አብረን እንሄዳለን ወደ ቤት። እሺ በቃ ተነስ። ባልና ሚስት ሲጣላ አያምርበትም። እንደዚህ ስትታረቁ ደስ የሚለው